በአማራ ብሔር ተወላጆች ላይ በየቦታው እየተፈጸመ ነው ያሉትን ግድያና ጥቃት የሚያወግዙና ፍትህን የሚጠይቁ ሰልፎች በአማራ ክልል የተለያዩ ከተሞች ዛሬም ቀጥለዋል። በባህር ዳር ከተማ ውስጥ ሁለተኛ ቀኑን በያዘው በዚህ ተቃውሞ የንግድ አገልግሎት ሰጪ ተቋማት ዝግ ሲሆኑ እንቅስቃሴን የመገደብ አድማም ተካሂዷል። የአማራ ክልል መንግስት ትላንት በሰጠው መግለጫ የንግድ ተቋማትን መዝጋትና የእንቅስቃሴ ገደብ አድማ የሚያዋጣ የተቃውሞ ስልት አይደለም ሲል አሳስቧል። ባህር ዳር ላይ የተካሄደውን ሰልፍ የተከታተለችው አስቴር መስጋናው ተከታዩን ዘገባ ይዛለች። እጅግ የበዛ ቁጥር ያላቸው የባህር ዳር ከተማ ነዋሪዎች ዛሬም በድጋሜ ለተቃውሞ አደባባይ የወጡት በአማራ ተወላጆች ላይ በየቦታው ይደርሳል ያሉትን ግድያ ለመቃወም እንደሆነ ይናገራሉ። በተቃውሞ ላይ ካሰሙት ድምጽ መካከልም አማራን በየቦታው መግደል ይቁም፣ የወገኔ ደም ያመኛል፣ መንግስት በየቦታው ለሚጠፋው የአማራ ደም ትኩረት ይስጥ የሚሉና ሌሎች ቀድሞ በፖለቲካ እንቅስቃሴ ውስጥ ክርክር የሚካሄድባቸውን አቋሞችንም በመፈክር አንጸባርቀዋል። ሁለተኛ ቀኑ በያዘው በባህር ዳር የዛሬ ተቃውሞ ትምርት ቤቶችና የንግድ አገልግሎት ሰጪ ተቋማት ተዘግተው ውለዋል። የትራንስፖርት አገልግሎትም ጠዋት ላይ ተቋርጦ የነበረ ቢሆንም ረፋዱ ላይ ግን እንደገና ጀምሯል። በተቃውሞ ሰልፉ ላይ ካገኙዋቸው ነዋሪዎች መካከል ሐሳባቸውን ያካፈሉን ነበሩ። ስሜ አብርሃም ይባላል። ሰልፍ ትናንትም ነበረ ዛሬም ነበረ እና ሰልፉ ምንድነው? እዛ እኛ አማራ ስለሆነ አማራ በየቦታው እንደዚህ ሲታረድ እንደዚህ ሲፈናቀል ምናምን የኛ ወገኖች ስለሆኑ ወጥተን ያው አደባባይ ላይ ድምጣችን አሰምተናል እና ይሄ ነገር መንግስት ይሄን ነገር አንደርስታንድ አድርጎ አንደርስታንድ ሳያደርገው ቀርቶ አይደለም። በእርግጥ ግን ለምንድን ነው መፍትሄ የማይመጣ? ሁሌ አማራ እንደዚህ እንደተሰቃየ መኖር አለበት እንዴ? ነውር እኮ ነው። አንድ ዜ በሰሜን፣ አንድ ዜ በመተከል፣ አንድ ዜ ባጣዬ እየተባለ እስከ መቼ ነው ይሄ ነገር የሚያቆመው? እና እኛ በጣም ፊል አድርገናል። ያለንን ነገር በአደባባይ ለመግለጥ ሞክረናል። ሰውም ሰላማዊ በሆነ መልኩ ሀሳቡን ገልጾ አሁን ተበትነናል። ነገ ደግሞ ያው በየቤቱ ሰው ቁጭ ብሎ እንትኑን እንዲያሰማ ተነጋግረን ተለያይተናል። በልስቲ ይባላል። ጠዋት ማለት 2:30 ምናምን አካባቢ ጀምሮ ፓፒራስ አካባቢ ነው ሰው የተሰበሰበው። ጀመሪያውኑ እዛው ላይ አደባባይ ላይ ቁጭ ብሎ ነበረ ድምፁ ሲያሰማ የነበረ። የሰው ጥያቄ ምንድን ነው? በየቦታው የሚታረደው አማራ ደም እያንዳንዱ መንግስት ማለት እያንዳንዱ ባለስልጣን ቆረቆሮ ሊያስቆመው ይገባሉ። ዋናነት ጥያቄው እና ምንም ግጭት አልነበረም። ጠጠር ድንጋይ እንኳን አልተወረወረም። ሁሉም ሰው ሰላማዊ በሆነ መልኩ ነው ድምፁ ሲያሰማ ይቆዩ እና ይሄ ደግሞ ተገቢ ነው። በየቦታው እየታሰረ በየቦታው እየታረደ ህጻናት ምን አደረጉ? እናቶች ሴቶች ምን አደረጉ? ይህን ሁሉ እንዲቆም ነው ዋናነት ጥያቄው። አሁንም ቢሆን ይሄ መንግስት በአስቸኳይ መፍትሄ የማይሰጥ ከሆነ ይቀጥላል። ባጭሩ ማለት መናገር ሰላማዊ ሰልፍ አጥቼንበት ትናንትናም ዛሬም ያው የወጣበት ምክንያት የአማራ ግድያ ዘር ተኮር የሆነውን ነገር እንዲቀር በማለት ድምጻችን ለማሰማት አደባባይ ወጠናል። ሰሚ ካለን እንግዲህ የሻኑን ያክል ያነው የንግድ ተቋም በሙሉ ተዘግቷል። አገልግሎት እስከ መቼ እንደሚቀጥል አናውቅም። ያለው ነገር እንግዲህ መንግስት ትኩረት ሰጥቶበት እልባት እንዲሰጠን ነው። እንግዲህ እኛ ከየት እስከ የት ነበር ግን የእግር ጉዞ ያደረጋል? እኛ ከቴክስታይል ፓፒረስ፣ ከፓፒረስ እስከ ክልል ምክር ቤት ድረስ ባለው ነው የተጓዝ ነው እንቅስቃሴው። እስከዚህ በሌላም ተቋም አለ። ከአዘዋም አንስቶ ተመልሶ ወደ ጊዮርጊስ አደባባይ እንደሄደ ነው። ካነጋገርኳቸው ወጣቶች መካከል የንግድ አገልግሎት ሰጪ ተቋማትን ሙሉ ለሙሉ መዝጋትና እንቅስቃሴ የመገደብ ተቃውሞ ተገቢ አይደለም ብለው እንደሚያምኑም የገለጹልኛሉ። ቀጣይነት ካለው ከባድ ነው፣ አግባብ ነው ብዬ አልገምትም። ምክንያቱም ሰው የዕለት የዕለት የእጅ ወዳፍ የሆነው ኑሮ ነው እየተንቀሳቀሰ ያለ። የአንድ ቀን አሁን ለምሳሌ እኛ አነስተኛ ሽሮ ቤት ነው ያለን። ብንዘጋ አንድ ቀን ሁለት ቀን ተጎድታ እንሆናለን። ግን ድምጻችን አንድ ቀንም ቢሰማልን ቀጣይነት ባይኖሩ ጥሩ ነው። የንግድ ተቋማት መዘጋቱን አልደግፈውም፣ ግን ያው በሀሳብ መስማማታቸውን ለመግለጽ ያህል ነው እንጂ ሰው ያው የዕለት የዕለት እንቅስቃሴውን እየሰራ ተገቢውን የሆነ ጥያቄ ማለት ጥያቄው እንዳለ ሆኖ ስራችን ሳናቋርጥ እየሰራ ብንጠይቅ የተሻለ ነው ብዬ አስባለሁ። የንግድ ተቋማት መዘጋቱ ተገቢነት የለውም። ምክንያቱም ሰው ማግኘት ያለበትን ሰርቪስ አገልግሎት እያገኘ ነው ድምፁን ማሰማት ያለበት እንጂ ቤት ውስጥ አድማ ቁጭ ብሎ ካልሰራ በልቶ ማደር የማይችል ሰው አለ።
ያ ሰው ስም ሊሆን ስለዚህ መተዛዘን ያስፈልጋልና ሰልፍ ባለበት ሰዓት መዘጋት አለበት። ሰልፉ ከተጠናቀቀ በኋላ ግን መከፈት መቻል አለበት። ቅድም እየመጣ እኛ ዞር ዞር ይያልን እያየን ነበር። ባንኮች በሙሉ ዝግ ናቸው። ምናልባት ከሰዓት ይከፈታሉ ተብሎ ይጠበቃል። አልተከፈቱም። አሁን እያየን ይሄ ምን ይለበት። የአማራ ክልል የመንግስት ቃል አቀባይ አቶ ግዛቸው ሙሉነህ ትናንት በሰጡት መግለጫ የንግድ ተቋማትን መዝጋትና የእንቅስቃሴ ገደብ አድማ የሚያዋጣ የተቃውሞ ስልት አይደለም ሲሉ አሳስበዋል። የንግድ እንቅስቃሴዎች እንዲቆሙ አንዳንድ ግለሰቦች ፍላጎት እንዳላቸው ምን ሰማቸዋሉ። እንዲህ አይነት ነገሮች ጥሩዎች አይደሉም፣ መፍትሄ አይሆኑም። አሁን ብዙ ችግር ነው ያለበት ማህበረሰባችን። በችግር ላይ ችግር እንዳይደረብ የመፍትሄ አካል ሁላችንም የመፍትሄ አካል እየሆነ መሄድ አለብን የሚል የመጨረሻ መፍትሄው የጋራ አንድነት ማጠናከር ነው። ይህ መሰመር አለበት። መፍትሄው የውስጥ አንድነታችን አቅማችን መበረታት አለብን፣ መጠናከር አለብን። የፖለቲካ ልዩነት ሊኖረን ይችላል፣ ነገር ግን በሰላም ጉዳይ አንድ መሆን አለብን። ነገር ግን በአማራ ህዝብ ጥያቄዎች ላይ አንድ መሆን መቻል አለብን፣ መተባበር አለብን። ሌላ አጀንዳ የለው የክልሉ መንግስት። አቶ ግዛቸው ሙሉነህ ትላንት በሰጡት ጋዜጣዊ መግለጫም የክልሉ ህዝብ በተቃውሞ ሰልፎቹ ያነሳቸው ጥያቄዎች ተገቢ መሆናቸውን ገልጸው መንግስትም ለተግባራዊነቱ እንደሚሰራ አረጋግጠዋል። ይህም ሆነ ግን ሰላማዊ ሰልፈኛውን በማይወክሉ ጥቂት አካላትና ግለሰቦች ተገቢ ያልሆኑ መልእክቶችንና ህገወጥ ተግባራት መስተዋላቸውን ገልጸዋል። በሰልፍ ሀሳብ መግለጽ፣ ስሜቱን መግለጽ፣ ለመንግስት መልእክት ማስተላለፍ ለፌዴራል መንግስትም ለክልሉ መንግስት ህዝብ ነው። ዛሬ የተሰለፉ ወጣቶች ወይም አጠቃላይ ህዝቡ መልእክት ሲያስተላልፍ የነበረው ብዙዎቹ መልእክቶች ተገቢ ናቸው። መንግስት ወስዶ መስራት አለበት። ይህን እናምናለን። ከዚያ ባሻገር ግን ሰልፉን በደንብ ጥንቃቄ መደረግ ያለበት እነዚህ የጠላት ኃይሎች ቅድም ያልኩት በአራቱም ዳይሬክሽን የወረሩ ኃይሎች ሰልፉን ይፈልጉታል። ምናልባትም ከተሳካላቸው ሰልፉ ውስጥ ገብተው መሀል ሀገር ላይ ብጥብጥ ፈጽመው ይህንን ሰልፍ ለማረጋጋት ልዩ ኃይል ሲባል፣ ይህንን ለማረጋጋት የጸጥታ መዋቅር ሲባል፣ የአመራር ትኩረት ወደዚህ መምጣት አለበት ሲባል ዳር ላይ ያልጨረስነው የቤት ስራ ሁሉ ለማበላሸት እንቅስቃሴ ማድረጋቸው የማይቀር ነው። ሰልፍ ወጥቶ በሰላማዊ መንገድ በአብዛኛው ተጠናቀቀ። መልእክቶቹም ጤነኛ ናቸው በአብዛኛው ይባል እንጂ አንዳንዶቹ መልእክቶች ስብናን የሚነኩ ስምም እየጠራ ሰው የሚሰደብባቸው ነበሩ። ይሄ ብቻ አይደለም። ምርጫውን ዴሞክራሲያዊ ከማድረግ ብቻ ነው አማራ ክልልም ሆነ ሌላው ክልል የሚጠቀመው ህዝብም የሚጠቀመው የሚል እምነት አለን። ይሄ ሆኖ ሲያበቃ ግን አንዳንዶቹ አካባቢዎች ላይ የፓርቲዎችን ሎጎዎች የተለጠፉ ሎጎዎችን አውርዶ መቅደድና ማቃጠል ነበር። ይሄ ጥሩ አይደለም፣ ለማንም አይጠቅምም። ይሄ እንዲህ አይነት ግድፈቶች ካልታረሙ ጥሩ ሊሆኑ አይችሉም ማለት ነው። ስለዚህ እንዲህ አይነት ወጣ ያሉ ነገሮች እንዳይከሰቱ የበለጠ ማኔጅ ማድረግ ያስፈልጋል። ዛሬ በአማራ ክልል ከባህር ዳር በተጨማሪ ደብረ ብርሃን፣ በሰሜን ወሎ ፍላቂት፣ ላሊበላ፣ ጋሸና፣ ኮንና ሌሎች ከተሞች ውስጥ ሰልፎች መካሄዳቸውን ከተለያዩ ነዋሪዎች ያገኘናቸው መረጃዎች ጠቁመዋል። በሰሜን ሸዋ በተለያዩ አካባቢዎች የተከሰተውን ጥቃት ለማብረድ ኮማንድ ፖስት መቋቋሙን መንግስት ይፋ ማድረጉን መዘገባችን ቤንሻንጉል ጉሙዝ ክልል ካማሽ ዞን ሴዳል ወረዳ ታጣቂዎች ሲቪሎችን መግደላቸውንና ንብረት ማውደማቸውን የአይን እማኝ ነን ያሉ ለቪኦኤ ገልጸዋል። ጥቃቱ መፈጸሙንና ጉዳቱ መድረሱን ያረጋገጡት የክልሉ የጸጥታና የሰላም ግንባታ ቢሮ ኃላፊ አቶ አብዮት አልቦሮ ዓላማቸው የህዳሴ ግድብ ግንባታን ማደናቀፍና ክልሉን ሰላም መንሳት ነው ብለዋል። ናኮር መልካ ተጨማሪ ዘገባ አለው። በቤኒሻንጉል ጉሙዝ ካማሽ ዞን ሴዳል ወረዳ ታጣቂዎች ትናንት ሰላማዊ ሰዎችን ገለዋል ሲሉ ከጥቃቱ ማምለጣቸውን የጠቆሙና የአይን እማኝ ነኝ ያሉ አቶ ማቲ ሙላቱ እንደሚባሉ የገለጹ ግለሰብ ተናግረዋል። አቶ ማቲ ታጣቂዎቹ ቀይ የሆኑ ሰዎችን ብቻ ለይተው ጥቃት ከመፈጸም ባሻገር በመንግስትና በግለሰቦች ንብረት ላይም ጉዳት አድርሰዋል ብለዋል። እርሳቸውን ጨምሮ ሌሎችም ሰዎች ቤት ንብረታቸውን ትተው መሸሻቸውን ገልጸዋል። እነዚህ ሽፍቶች መተው ከተማ ከገቡ በኋላ አባትን ገለው እናትንም በመግደል ህጻናትን ሲያሰቃዩ ነበር። ህዝቡ ከሴዳል ለቆ ለመውጣት ተቸግሮ ነበር፣ ምክንያቱም ትራንስፖርት የለም። የታጣቂዎቹ ፍላጎት እንደ መረጃ ከሰማ ነው መንግስትን በመቃወም እነሱ በፈለጉት ለመተዳደር ነው። 3 አምቡላንሶች ተቃጥለዋል። ከጸጥታ መካከልም የተጎዱና የሞቱ አሉ። ከህብረተሰቡ መካከል በታጣቂዎቹ የተገደሉትን በውል ለማወቅ አልቻልኩም፣ ግን ሰዎች ሞተዋል። እኔ ከልጆቼ ጋር ነው በጫካ ውስጥ አድርጌ ያመለጥኩት። እዛ አይቀሩም አሉ።
ብለዋል። ከሁለት ልጆቻቸውና ከባለቤታቸው ጋር ከሴዳል ትናንት ሌሊት ከጥቃቱ ለመሸሽ በእግር መውጣታቸውን የገለጹ በደህንነት ስጋት ምክንያት ስማቸው እንዳይጠቀስ የጠየቁ ወይዘሮ በአሁኑ ጊዜም ምዕራብ ወለጋ መንዲ ከተማ ውስጥ ዘመዶቻቸው ጋር መጠለላቸውን ተናግረዋል። ከሌሊቱ 12 ሰዓት ይሆናል። ተኩስ ተከፈተ። ቤት ውስጥ የምንይዘው የምንጨብጠውን ነው ያጣ ነው። ከሴዳል ቆንጮ ከተባለ ቦታ ተነስተን ጫካ ውስጥ አድርገን በማቆራረጥ ነው ዳለቲ ከተማ የገባ ነው። አይናችን እያየ ቤታችን ውስጥ መጥተው ከሚገሉን በማለት ከባለቤቴና ሁለት ልጆቼ ጋር በጫካ ውስጥ አቆራርጠን ከረዥም የመንገድ ጉዞ በኋላ ዳለቲ ከተማ የገባ ነው። ከዛም በኋላ በመኪና አሁን መንዲ ከተማ ገብተን 03 ቀበሌ ውስጥ በሰዎች ቤት ውስጥ ተጠልለን እንገኛለን። ልብስ የሰጡንም እነሱ ናቸው። ከቤታችን ምንም ነገር ይዘን አልወጣንም ብለዋል። ጥቃቱ ከትናንት ንጋት ላይ ከ12 ሰዓት ጀምሮ መፈጸሙን የቤኒሻንጉል ጉሙዝ ክልል የጸጥታና ሰላም ግንባታ ቢሮ ኃላፊ አቶ አብዮት አልቦሮ ለቪኦኤ ገልጸዋል። ጥቃቱን ያደረሱትም የጉሙዝ ህዝቦች ዲሞክራሲያዊ ንቅናቄ ጉህዴን ታጣቂዎች ናቸው ሲሉ ከሰዋል። የደረሰውን ጉዳት መጠን ለጊዜው በውል እንደማይታወቅና እያጣሩ መሆናቸውን ኃላፊው ጠቁመው ሲቪሎች ብቻ ሳይሆኑ የመንግስት ጸጥታ አስከባሪዎችም መገደላቸውን፣ የመንግስትና የግለሰቦች ንብረት መውደሙን አቶ አብዮት ተናግረዋል። ንብረት ላይ በና በጸጥታ ኃይል ላይ እና አካባቢ ማህበረሰብ ላይ ጉዳት እንደደረሰ ይታወቃል። የተጎዱ የጸጥታ ኃይሎችም የማህበረሰብ ክፍልም አሉ። ምክንያቱም አካባቢውን ከተማውን ላይ ገብቶ ስለነበረ ጉዳት መጠን ለማጣራት አልተቻለም በወቅቱ። ምክንያቱም ትናንት ቀኑ ሙሉ ግጭት ላይ ውጊያ ላይ ስለቆየ የእኛም ጸጥታ ኃይል መጠኑን ለይቶ ለመነገር አመቺ አልነበረም። ጉዴን ናቸው። እነዚህ ጉዴን ናቸው። ጉዴን ማለት የዚህ ለጉሙዝ ህዝብ ነጻነት እታገላለሁ የሚል ድርጅት የመሰረቱ የጉዴን አባላት ናቸው። እነዚህ በተለይ የጉሙዝ ብሔር ተወላጅ የሆኑ ወጣቶችን በማደራጀት ለጸረ ሰላም ተልእኮ በመስጠት በመትከል ላይ ሲሰሩ ነበረ። አሁኑ ከማሽ ላይ ያለው እሱ ነው። ኃላፊው ታጣቂዎቹ ይህን ጥቃት የፈጸሙበትን ምክንያት ያውቁ እንደሆነ ተጠይቀው ሲመልሱ እንዲህ ብለዋል። እንግዲህ የጠረሰበት ፍላጎት ሀገር ማፍረስ ነው። እዚህ መተከል ላይ የነበረው ችግር ወደ ከማሽ እንዲተላለፍና አጠቃላይ የክልሉን የጦርነት አውድማ ለማድረግ ከዚህ ባሻገር ደግሞ ታላቁ የህዳሴ ግድብ እዚህ ክልል ላይ ከመሆኑ ጋር ተያይዞ ህዳሴ ግድብ ፕሮጀክቱንም ጭምር ለማስተጓጎል ከምንም በላይ ደግሞ ሰዎች ላይ ጥቃት በማድረስ ንጹሐን ዜጎች እንዲሞቱ እና እንዲጎዱ በንጹሐኖች ላይ አሁንም ትኮሳውን እየፈጸመ መሆኑን ነው እንግዲህ አሁን የተረዳ ነው። ጥቃቱ ማንነት ላይ ያተኮረ ለመሆኑን የገለጹት የጸጥታና ሰላም ቢሮ ኃላፊ አጥቂዎቹ ድርጊታቸውን የሚቃወሙ የጉሙዝ ተወላጆች ላይም ጭምር ጥቃት ማድረሳቸውን አመልክተዋል። ከእነሱ ውጭ የሆነ ማህበረሰብ ላይ ጥቃት መፈጸም እንትኑ በጣም ከፍተኛ ነው። ይህ ማለት ግን አንዳንዴ እነሱ ሪዚስት የሚያደርግ እነሱን ከድርጊታቸው ትክክል አይደላቸውም የሚለውኑ የራሳቸውን ማህበረሰብ የማይተዉ የማይምሩ ለራሳቸው ማህበረሰብ መሰቃየትም ጭምር መፈናቀልም ጭምር ምንም አይነት የማይሰማቸው አካላት መሆናቸውን ነው መረዳት ያለበት ሰው ማለት ነው። ተጨማሪ የጸጥታ ኃይል ወደ ስፍራው ተልኮ የማረጋጋት ስራ እየሰራ መሆኑንም አቶ አብዮት ገልጸዋል። ታጣቂዎቹ ላይ እርምጃ እየተወሰደ እንደሆነ አቶ አብዮት ይናገሩ እንጂ የተገደሉ የቆሰሉና የተያዙ ስለመኖር አለመኖራቸው ዝርዝር ማብራሪያ ከመስጠት ተቆጥበዋል። ከሴዳል ወረዳ የተፈናቀሉ ሰዎች ከመመለሳቸው በፊት አካባቢውን የማረጋጋት ስራ እንደሚያከናውኑና ጥቃቱ ወደ ሌላ ወረዳም እንዳይዛመት ለማድረግ የተጣረ መሆኑንም አስረድተዋል። የክልሉ መንግስት የጉሙዝ ህዝቦች ዲሞክራሲያዊ ንቅናቄ ጉህዴን ላይ ላቀረበው ክስ የጉህዴን መሪዎችን አግኝቼ የሚሉት ቢኖር ለማካተት ያደረግኩት ጥረት ለአሁኑ አልተሳካም። በቤኒሻንጉል ጉሙዝ መተከል ዞን የተለያዩ ወረዳዎች ከጥቂት ወራት በፊት ታጣቂዎች በፈጸሟቸው ጥቃቶች ብዙ ሰላማዊ ሰዎች መገደላቸውንና ቁጥሩ የበዛ የአካባቢው ነዋሪ መፈናቀሉ ይታወሳል። ህገወጥ ናቸው የሚባሉትን ታጣቂዎች ለመቆጣጠርና ጥቃቶቹን ለመከላከል በሚል የማዘዣ ማዕከል አስተዳደር መቋቋሙ ይታወሳል።